በስተንዲኞ መጥቷል። እንግዲህ ዛሬ ኮንዲሽን ነው፣ ሌላ ስታንስ እንዳይመስላችሁ። ቡም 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 ወይ ነው የሳ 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 ባንዲ እንዳለ ዱነግ ነው የሳ። በጣም አመሰግናለሁ፣ ወዳችኋለሁ። ሪስፔክት። ገና ጅማሬው ነው እንግዲህ ከሩማችን ጀምረናል። እንግዲህ ዛሬ ዝግ ነው፣ አለመስማት ነው። ፓርሚላዎች ላይ ሰራችን ፓርሚላዎች ሙሉ ሆቴሉ ዝግ ነው፣ አለመስማት ነው። አለማዳመጥ ነው። ሺ ጊዜ ቢደውል ሰው እኔ ስልኬ ዝግ ነው። አልተለወጠ ተለውጫለዋቦ ገናምናቶች ደግሞ ታውቃለች በቤተብ ወራሎድም አልወድም ዝም በይና ሆነስተገኝና አሳይ ማንነትሽ የዘዴ ከብልፋት ሁሉ ትግስት ረትሽ ዛሬ እዚህ ጋ ደስ አብሬ ስትታይ ሲደውሉ አታንሺ ማንንም አትስሚ እሰላላቸው ዋሉ መቼም የሰው ልጅ ብቼ መጫቱ አይድረሱብኝ እንጂ አለመስማት ነው አለማዳመጥ ነው። ሺ ጊዜ ቢደውል ሰው እኔ ስልኬ ዝግ ነው ዝግ ነው ዝግ ነው አለመስማት ነው አለማዳመጥ ነው።